ሰላም ሰላም ለናችሁ ዲዚ ቻናል ተከታታዮች ቦይዝ ባላለሁ እንኳን ዲዚ ቻናል በሰላም መጣችሁ ለዚህ ቻናል ዲስኮ ናችሁ ሰብስክራይብ ማድረግ እንዳትረሱ አሁን ወደ ቪዲዮ እንሂድ ዛሬ እንግዲህ መጣሁት ያው ስክሪል አካውንት ኢትዮጵያ ውስጥ እንዴት መፈት እንደሚቻል አሳያችሁ ነው ስክሪል አካውንትም ኢትዮጵያ ውስጥ በደንብ ይሰራል አዎ ተናግሬያለሁ ከዚህ በፊት በሰራው ቪዲዮ የፔመንት ሜትር ስናገር ማለት ነው እና ግን ብዙ ሰዎች ጥያቄ እንዴት እንደሚከፈት ንገረን ነው ያው እንግዲህ ዛሬ ዲቴሉ ነግራችኋለሁ ማለት ነው ወደዚህ ስንመጣ እንግዲህ screen.com ላይ ስትገቡ የምታዩት የመጀመሪያ ፔጅ ይሄን ይመስላል screen አካውንት ለመክፈት ማለት ነው እና ያው እንደምታዩት business help login ምናምን የሚሉ በተኖች አሉት እና pay send online receive ብቻ ማስተር ካርድም አብሮ እንዳለው ተናግሬ ነበር እና ዛሬ ያው ግልጽ አድርጌ የምነግራችሁም የማሳያችሁም እንዴት አካውንት መክፈት እንደምንችል ኢትዮጵያ ውስጥ ማለት ነው እና ኢትዮጵያ ሰርቪስ ዲዮንሽ ካንትሪ ነች ግን የአካውንቱ የምንከፍተው አካውንት ታይፑ ለየት ይላል ኢንዲቪዥዋል አካውንት መክፈት አይቻልም ያው ኢንዲቪዥዋል አካውንት ማንም ኢትዮጵያ ውስጥ እንደምታውቁት እንግዲህ ኢንተርናሽናል ባንክ የለም ያው ስማቸው ኢንተርናሽናል ይላል እንጂ ኢንተርናሽናል ባንክ የለም ብናይም ቪዛ ካርዳችን ወይ ኤቲኤም ካርዳችን ላይ ብናይ ያለው ነገር ማለት ከላይ አለኝ እኔም ላሳያችሁ እችላለሁ የሁላችሁም ላይ ያለ ብዬ ነው ማወራችሁ valid only in Ethiopia ይላል ያው ግን ያው ቪዛ ነው የሚሰጡንም American Express ማለ ዳሽን ባንክ American Express ነው የሚጠቀመው ነገር ግን it's valid only in Ethiopia valid የሆነው ኢትዮጵያ ውስጥ ብቻ ነው እና ግን screen account ደግሞ ኢትዮጵያ ውስጥ ይሰራል እንዴት እንደሚሰራ ላሳያችሁ ነው ማለት ነው individual account መክፈት አይቻልም እንዳልኳችሁ business account ግን መክፈት ይቻላል business account ግን ስትከፍቱ ለቢዝነስ የሚያስፈልጉ ነገሮችን ጠይቃችኋል ማለት ነው እሱን ያው አሁን ላሳያችሁ ነው ይሄው እዚህ ላይ እንደምታዩት ልክ ያው በላፕቶፕ ቢሆን ተመራጭ ነው በፒሲ ብትከፍቱ ማለት ነው እዚህ ጋር business የሚል ነገር አለ businessን ስትነኳት ወደ ቀጣዩ ፔጅ ይወስዳችኋል ማለት ነው ወደ ቢዝነስ አካውንት ለመክፈት የሚያስችለን ፔጅ ጋር ይወስዳችኋል ያው እኔ ሎድ አድርጌ ስለጠበኳችሁ ይኸው ክሬት የቢዝነስ አካውንት ይላል ከገባችሁ በኋላ እንደዚህ ነው የሚሰጣችሁ ከዛ ኢሜይልን ሳስገባለት ወደ ኢሜይሌ የላኩልኝ ይህንን ይመስላል ማለት ነው ያው ዲር መርቻንት ይላል ለምን ቢዝነስ አካውንት ነው የምንከፍተው ኢንዲቪዥዋል አካውንት እንግዲህ እንዳልኳችሁ አይሰራም አንፎርቹኔትሊ ማለት ነው ከዛ ኮምፕሊት አፕሊኬሽን ትሎታላችሁ አፕሊኬሽናችሁን ያዩታል ነገር ግን ያለው ዲቴል እስቲ ነው ይኸው እዚህ ጋር ከገባችሁ በኋላ ክሬት ኤ ቢዝነስ አካውንት ይላል ያው እንደ መርቻንት ናችሁ እናንተ ማለት ነው የነጋዴ አካውንት ነው የምታወጡት ነገር ግን ሴንድ እና ሪሲቭ ማድረግ ስለሚቻል እናንተ መጠቀም ትችላላችሁ ማለት ነው ያው የሚጠይቀው ነገር አለ ኢንፎርሜሽን ማለት ነው ካምፓኒ ኔም ትሬድ ሬጅስተር ነምበር ቲ ነምበር ተብሎ የሚታወቀው ማለት ነው እሱን ታስገባላችሁ እና ታይፑ ላይ እንደፈልጋችሁ ማለት ይችላል ፕራይቬትን ማለት ይችላላችሁ ሊስትድ ፕራይቬት ግን ሞር አሪፍ ነው እና ሶሎ ትሬደርን ሞር አሪፍ ነው እና አካውንት ታይፕ ጋር ያው እንግዲህ እንደምታዩት ሴንድ ኤንድ ሪሲቭ ፔመንት ማለት ነው ፉል መርቻንት ነው ሆናችሁ አካውንቱን መክፈት ይችላልላችሁ ማለት ነው ኢንደስትሪያችሁን ይጠይቋችኋል ኢንደስትሪ ታይፓችሁን ማለት የሆነ ቀለል ላርጋችሁ አውጡት ስታወጡት ማለት ነው ለምን እነሱ ኤክስፔክት ስለሚያደርጉ ነው እና ትንንሽ ገንዘብ ሲገባ እነሱ አኑዋሊ ይሰራሉ የታክስ እንትን ማለት ነው እና ለዛ ደግሞ እንዳያስቸግራችሁ ማለት ነው እና የሚጠይቋችሁን ነገሮች በሙሉ ፊል ካረጋችሁ በኋላ ያው እንግዲህ እንደምታዩት ኢትዮጵያ ይላል ማለት ነው እዚህ ጋር ካንትሪ ኦፍ ኢንኮርፖሬሽን የሚለው ኢትዮጵያ ያለችበት ማለት ነው አድሬስ ላይናችሁን በቃ ምንም እንዳትሳሳቱ ለምን ማስተር ካርድን ኦርደር ልታደርጉበት ትችላላችሁ እዚህ ጋር እንደምታዩት ሲቲ ያው አዲስ አበባ ነው የሚሆነው እና ሌላም ቦታ ካላችሁ ማድረስ ትችላላችሁ ሆስታል ኮዳችሁን እንዳትሳሳቱ ያው እንድትሞሉበት ማለት ነው እና የፈለጋችሁትን ከረንሲ ይኸው አድ ማድረግ ትችላላችሁ ዌብሳይት ካላችሁ ዌብሳይት አድ ማድረግ ትችላላችሁ ይህን ሁሉ ኢንፎርሜሽን አልፋችሁ በትክክል ማለት ኮንሽስሊ ማለት ነው እና ኤግዛክት የሆነ ኢንፎርሜሽን ማስገባት ይጠበቅባችኋል ማለት ነው
ከዛ በኋላ ይሄን ከጨረሳችሁ በኋላ ስክሪን አካውንታችሁ እና ስክሪን እንዲሁም ደስ የሚለው ዊዝ 24 አወርስ ቬሪፋይ ያደርጉላችኋል እና መጀመር ትችላላችሁ። ሁለተኛ ነገር ላወራችሁ አሰብኩት ደግሞ ማለት ነው ማስተር ካርድም አብሮ እንዴት ኦርደር ማድረግ እንደሚቻል ነው። ለሱም ደግሞ መልስ አለው ማለት ነው። ያው እንደምታዩት የስክሪን ሄልፕ ላይ ብትገቡ የምታገኙት ነው። ግን ባጭሩ ልንገራችሁ እና ስክሪን ካርድ ቨርቹዋል አለው ቨርቹዋል ፕላስ ደግሞ ፕላስቲክም አለው። ፖስታል ኮድ እዛ ጋር ምታስገቡት በፖስታ ቤት ፕላስቲኩ እንዲመጣላችሁ ከፈለጋችሁ ኦርደር ማድረግ ስለምትችሉ ነው። እና ግን ከዛ ፊት የሚያስፈልጉ ነገሮች አሉ። ያው እንደምታዩት እዚህ ጋር እንግዲህ ባጭሩ ነው ያስቀመጡት። በጣም ደስ የሚል ነገር ነው ያለው ማለት ነው። ኤግዚስቲንግ ዩዘር ከሆናችሁ እና ካንትሪያችሁ ሰፖርትድ ከሆነ ስክሪን ካርድ አሁን ኦርደር ማድረግ ትችላላችሁ ይላል። ነገር ግን ማንዳቶሪ ነገር አለው። ማንዳቶሪ ነገሩን ልንገራችሁ ማለት ነው። አካውንታችሁ ውስጥ 10 ዩሮ እና ከዛ በላይ መሆን አለበት። ዩሮም ባይሆን ዶላርም ቢሆን ኢትስ ኦኬ። ብቻ ግን 10 እና ከዛ በላይ መሆን አለበት። ለምን? ምክንያቱም እዚህ ሀገር ያው 25 ብርም 50 ብርም ይወስዳሉ አይደለ? ኤቲኤም ለመስጠት ይሄ እንደዛ ነው ማለት ነው። ያስፈል አኑዋሊ ነው አክቹአሊ። አኑዋሊ ማለት ፐር ኢየር ማለት ነው። የማስተር ካርድ ፊ ነው ይሄ ያስፈልጋችኋል ይሄ ማለት ነው። እና የሚሰራ ያው የሚሰራ ፖስታል ኮድ ያስፈልጋችኋል። ተቀብላችሁበት የምታውቁ ወይም ደግሞ ሰው ተቀብሎበት የሚያውቅ ማለት ነው። ዋንስ ዩ ኦርደር ስክሪን ካርድ ማለት ኤክስፔክት የምታደርጉ ዲሊቨር እንዲሆንላችሁ ከሰባት እስከ አስር የቢዝነስ ቀናት ናቸው ማለት ነው። ደስ የሚል በሚሰሩት ነገር ሁሉ በጣም ፈጣን ናቸው። ከሰባት እስከ አስር ቀን ሌሎቹ አይፈጁም። እስከ 30 ቀን ነው የሚፈጁት ወደ አንድ ወር ማለት ነው። ስክሪን ግን ያው እንደምታዩት ከሰባት እስከ አስር ቀን ውስጥ ይደርስላችኋል ወደ አድሬሳችሁ ማለት ነው። የእኛ አድሬስ ያው ፖስታል ኮዳችን ነው። ፖስታ ቤት ሄደን እንወስዳለን ማለት ነው። አብሮ አክቲቬሽን ኮድ ይልኩላችኋል። ከዛ ፕሮሰስ አለው። ፕሮሰሱን ሁሉ ታልፋላችሁ። ለሱም ቢሆን ደግሞ ሌላ ቪዲዮ ሰራላችኋለሁ። በጣም ቀላል ስለሆነ ማለት ነው። ጀስት ላይክ እንደኛ በኮድ ሰጥተውን መጀመሪያ ኢንተር አድርገን እንደሚሰራልን ነው። ነገር ግን ካርዱ መጥቶ እዚህ መጥቶ ስለሆነ ነው አክቲቬት የሚሆነው ትንሽ ለየት የሚያደርገው ማለት ነው። እና ግን አንድ የሚያስፈልጋችሁ ነገር የመጨረሻ ልንገራችሁ። ስክሪን ላይ ቬሪፊኬሽን ይጠይቃሉ። እዚህ ጋር እንደምታየው ቆይ ከዛ ፊት ላሳያችሁ። ኢፍ ዩር አን ኤግዚስቲንግ ስክሪን ከስተመር እና ሰፖርትድ ኢን ካንትሪ ካላችሁ እና ፉሊ ቬሪፋይድ አካውንት ካላችሁ ይላል። እና ፉሊ ቬሪፋይድ የሚሉት ነገር ምንድን ነው? ይጠይቋቸዋል ቬሪፋይ እንድታደርጉ። ቬሪፊኬሽናቸው ምንድን ነው? በጣም ቀላል ነው። እኛ ለዩቲሊቲ የምንከፍለው ለባንክ ስቴትመንት ካላችሁ ብቻ ያላችሁን ነገር ያው ለሁላችንም ቀላል የሆነው ዩቲሊቲ ቢል ነው። ዩቲሊቲ ቢል ማለት ለመብራት ለውሃ የተከፈለ ቢል ሪሲቷ ማለት ነው። ሪሲቷን ኦንላይን ሆናችሁ አንስታችሁ ታስገባላችሁ። ያው እንዳልኳችሁ በ24 ሰዓት ዊዝን 24 ሀውርስ ቬሪፋይ ያደርጉላችኋል ማለት ነው። ቬሪፋይ ካደረጉላችሁ በኋላ ብር መላላክ የሚችሉበት መጠን አንደኛ በጣም ትልቅ ይሆንላችኋል። ተኛ ደግሞ ስክሪን ካርድ ወይም ማስተር ካርድ ወይም ፕሪፔድ ካርዱ ወይም ደግሞ ቨርቹዋል ካርዱን ለመጠቀም ኢሊጀብል ናችሁ ማለት ነው። ኢሊጀብል ከሆናችሁ በኋላ ያው እንግዲህ ቢዝነሳችሁን መስራት ትችላላችሁ ማለት ነው። ስክሪን አካውንት ኢትዮጵያ ውስጥ እንግዲህ የምንከፍተው እንደዚህ ነው። ይህን ይመስላል። ስላቆየሁባችሁ ቪዲዮን በጣም ይቅርታ። ያው የማልችልበት ሁኔታ ስለነበረ ነው። ስለተከታተላችሁ ይህን ክሊፕ አድርጌ አመሰግናለሁ። ለሚቀጥለውም ደግሞ ሌላ የፔመንት ሜትዶች አሉ በትክክል ኢትዮጵያ ውስጥ የሚሰሩ ማለት ነው። ሜቢ ግን ማስተር ካርድ እና ቪዛ ካርድ ላይኖራቸው ይችላል ማለት ነው። እነሱ ግን ወደ ባንክ ከባንክ ጋር ኮኔክት አድርጋችሁ ቪዲዮ ማድረግ የሚችሉት ነው። እነሱንም አብሬ እንግዲህ አሳያችኋለሁ ማለት ነው። አብራችሁ ስለቆያችሁ አመሰግናለሁ።